ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። አሁን ወደ አባታችን ገብረ መስቀል ኃይለ መስቀል የምንሄደው እግዚአብሔር ልቦናችን ሁሉ ይክፈትልን። ወደ አባታችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። አሁን ደግሞ ሶስተኛው የምናየው የጸጋ ደዌ ምንድነው ነው። የሐዋርያት ሥራ ምዕራፍ 14 ቁጥር 21 ይሄንን አይለ ቃል ታገኛላችሁ። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል። ብዙ ህማሞሙ ለጻድቃን ይላል ልበ አምላክ ዳዊት። ጻድቃን መከራ ይበዛባቸዋል፣ እግዚአብሔር ከሁሉ ያድናቸዋል ይላል። ጻድቃን ምን ይበዛባቸዋል? መከራ ይበዛባቸዋል። በብዙ መከራ በብዙ መከራ ወደ እግዚአብሔር መንግስት እንገባ ዘንድ ያስፈልገናል። መከራው መራብ ነው። መከራው መጠማት ነው። መከራው መውደቅ መነሳት ነው። መውደቅ መነሳት እግዚአብሔር ማሰብ ነው። ወደ ታች ስትወድቁ እሞታለሁ፣ ወደ ላይ ስትነሱ እነሳለሁ፣ እጸድቃለሁ ማለት ነው። ስለ እግዚአብሔር መንግሥት መታመም፣ መሰቃየት፣ መሰደብ፣ መገረፍ፣ መታሰር፣ በብዙ መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ስለ ጽድቅ በሉ የሚራቡ የሚጠሙ ብፁዓን ናቸው ይላል። መራብ መጠማት ለመንግሥተ ሰማያት ካልሆነ ዋጋ የለው። በማቴዎስ ወንጌል ምዕራፍ 5 ቁጥር 5 ላይ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው ነው። ስለ ጽድቅ ነው መራብ፣ ስለ ጽድቅ ነው መጠማት፣ ስለ ጽድቅ ነው መስገድ፣ ስለ ጽድቅ ነው መመጽወት፣ ስለ ጽድቅ ነው። ለታይታ አይደለም። ኦ ከሌ ጦመኛ ናት፣ ኦ ከሌ ቤተ ክርስቲያን ሳሚ ናት፣ ኦ ከሌ ቤተ ክርስቲያን ሳሚ ነው፣ ሰጋጅ ነው፣ ጸላይ ነው፣ አቤት እሱ አክራሪ ኦርቶዶክስ። ይሄን አይደለም ዋጋው፣ ይሄ አይደለም ደሞዙ፣ ይሄ አይደለም። በብዙ መከራ በጾም በጸሎት በስግደት በምጽዋት እግዚአብሔር የሚወደውን ስራ መስራት ነው ክርስትና ማለት ይሄ። ስለዚህ በብዙ መከራ ወደ እግዚአብሔር መንግስት እንገባ ዘንድ ያስፈልጋል። ያስፈልጋል አያስፈልግም? አዎ። እየተኙ እየበሉ እየጠጡ እየደነሱ እየዘሞቱ መንግስተ ሰማያት የለም አለ የለም። በቃ እና ወገኖች ለእግዚአብሔር መንግስት የሚገባ ልብስ ያስፈልጋል። ለእግዚአብሔር መንግስት የሚገባ ልብስ፣ የሚገባ ስርዓት ያስፈልጋል። ላበላላችን ላለባበሳችን ስርዓት ያስፈልጋል አያስፈልግም? ንገሩ። ያስፈልጋል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ጀምራችሁ በደንብ አንብቡት ወገኖች፣ ለልጆቻችሁ ማስተምሯቸው። የሌላውን መከራ ለራስ ማድረግ ነው። ጌታ ስለኛ ተራቁቷል አልተራቆተም? ራቁቱን ቆሟል አልቆመም? በጲላጦስ አደባባይ ራቁቱን አቁመውታል። ለማ ለማ ለኛ በጥፊ መተውታል። ለኛ ምራቅ ተፍተውበታል። ለኛ ደቋል፣ ቆስሏል፣ ተሰቃይቷል፣ መከራ ተቀብሏል። ለማ ለኛ በሱ ቁስል ግን እኛ ተፈውሰናል። ለኛ የሆነው ኢየሱስ ክርስቶስ እኛ ለሌላው ለምን አንሆን? ሌላው ሲራብ መብላት፣ ሌላው ሲጠማ መጠጣት፣ ሌላው ሲቃጠል መደነስ፣ ሌላው ሲሞት መሳቅ መጨፈር ይገባል ወገን?
አይደለም ኢትዮጵያ ውስጥ በመላው ዓለም ያለው ሀዘን ሀዘናችን ነው። ደስታቸው ደስታችን ነው። ለዚህ ነው ኢየሱስ ክርስቶስ ለመላው ዓለም ለአንዱ ለሁሉ ሞተ ተብሎ የተነገረለት። ለሁሉ የሞተ እሱ ነው። ለሁሉ የሞተ ልብሳችሁ ብልበልቶታል። ወርቃችሁ ብራችሁ ዝጓል። ማስቀመጫታችሁ እዚህ ሀገር ሳይሆን ውጭ ሀገር ሄዳችሁ የቀበራችሁ አላችሁ። መቼ ልትበሉት? እናንተ ሀብታሞች ዋይ ዋይ እያላችሁ አልቅሱ ስለሚደርስባችሁ ጭንቅና መከራ ይላል ያዕቆብ 5:1 ላይ አንብቡት። ዋይ ዋይ እያላችሁ አልቅሱ ብራችሁ ስለዛገ፣ ወርቃችሁ ስለዛገ፣ ልብሳችሁ ብል ስለበላው። ስንት ሳጥን ነው ያላችሁ ቤታችሁ? ልብስ ስንት ሳጥን ልብስ ነው ያላችሁ? ስንት ሻንጣ ነው ያላችሁ? ሁለት ያለው አንዱን ይስጣል ያለው እግዚአብሔር። የትኛውን ልልበስ እኮ ነው እናንተ ጭንቀት? በቀን 3 የልብስ መቀየሯላችሁ አይደለም? በቀን 3 የልብስ መቀየሯላችሁ። የትኛውን ልልበስ? ያጠራችሁን የረዘመ የጠበባችሁን እንኳን ለድሃ ማሰጡ። መቼ የሞታችሁ ለት ማልቀሻ ይወጣል። ኮታችሁ፣ ሱሪያችሁ፣ ነጠላችሁ፣ ቀሚሳችሁ ወጥቶ ይለቀስበታል። እናንተ እኮ ሞታችሁ አለላችሁ። በህይወታችሁ ተመጸውቶ ታይሻል። በህይወታችሁ በሰጡት የተበረደ የበረደው ሰው የለም ወይ? መንገድ ላይ የበረደው ሰው አሁን በዚህ ዝናብ ብርድ ነው። መንገድ ላይ ግን በላስቲክ የተኛ የለም? እስቲ ምግብ ሰጣችሁት? ልብስ ሰጣችሁት? አንድ ቀን ነጠላችሁን ወስዳችሁ ለአንድ ደሃ ሰጣችኋል? ያ ሳጥን ያስጨነቀው ልብስ እስቲ አስቡት። እስቲ ንገሩኝ። ያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ እምነት ያለው በሉ እስቲ፣ ስራ ግን የሌለው ሰው እምነቱ ምን ይጠቅመዋል ይላል። ምን ይጠቅመዋል? ይኸውላችሁ ያዕቆብ ያለውን አስቡ። እምነቱ ምን ይጠቅመዋል? ወንድሞችህ ተርበው፣ ወንድሞችህ እናትህ አባትህ ወገንህ ዘመድህ ተርቦ መጠለያ አጥቶ በመንገድ ላይ ወድቆ ሲለምንህ በሰላም ሂድ እሳትሙቅ ደስ ይበልህ ብትለው ምን ይጠቅመሃል ይላል ያዕቆብ። ምን ይጠቅመሃል? ስለዚህ እውነት ነው፣ አጋንንትም ያምናሉ ይንቀጠቀጣሉ። አንተ ሞኝ አንተ ከንቱ ሰው፣ ከስራ የተለየ እምነት የሞተ መሆኑን ታውቃለህ ይላል። ከስራ የተለየ እምነት ምንድነው? ምንድነው አለ? የሞተ ነው። ስለዚህ ምግባር ሃይማኖት አይለያዩ። ምግባር ከሃይማኖት፣ ሃይማኖት ከምግባር መለያየት የለባቸውም፣ አንድ መሆን አለባቸው። ምግባርና ሃይማኖት ሲጣመሩ ነፍስና ስጋ ይሆናሉ። ምንና ምን ይሆናሉ? አዎ፣ የሚታየው ስጋ ይሆናል፣ የማይታየው ነፍስ ይሆናል። ሃይማኖት አይታይም፣ ስራ ይታያል። ስራ ይገለጻል፣ ሃይማኖት በስራ ይገለጻል። እምነታችሁ ሊታይ የሚችለው በስራችሁ ነው። እምነት እውነተኛ ስራ ያስፈልጋል። ስለዚህ ከምትበሉት፣ ከምትጠጡት፣ ከምትለብሱት ለሌላው መሆን ብትችሉ፣ እኔ እንደራበኝ ሌላው ይርበዋል፣ እኔ እንደጠማኝ ሌላው ይጠማዋል፣ እኔ እንደቸገረኝ ሌላው ይቸግረዋል ብላችሁ ብታስቡ ይህን ብታስቡ ይሻላል። በተቸገራችሁ ቀን እግዚአብሔር ይረዳችኋል። አይረዳችሁ? ያበደራችሁት እኮ አይቀርባችሁም። እሺ፣ ያበደራችሁ እንግዳ ተቀብላችሁ ለድሃ ሰጣችሁ ቤተክርስቲያን ስማችሁ እነኝ መልካም ያደረጋችሁት እኮ አያስቀርም። ያንን መልካም ስራ ያስቀር ዘንድ እግዚአብሔር አመፀኛ አይደለም ይላል። መልካም ስራችሁን ያስቀር እግዚአብሔር አመፀኛ አይደለም። አንዱ ይሄ ነው እንግዲህ የመልካም ስራ፣ በብዙ መከራ ወደ እግዚአብሔር መንግስት መግባት፣ በመስጠት በመራቆት በመራብ በመጠማት በጾም በጸሎት አሁን ወደ እግዚአብሔር መንግስት መግባት በብዙ ድካም። ሁለተኛው ደግሞ የሰይጣን ፈተና ጸጋ ያሰጣል። ቅድም እዛ ጋር ደዌ ሆኖ አይተነዋል። አሁን ደግሞ እዚህ ጋር ዋጋ የሚያሰጥ ሆኖ እናየዋለን። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7
በስጋዬ እንዳልታበያል በስጋዬ እንዳልመካ ስጋዬን የሚጎስም ስጋዬን የሚገስጽ አንድ የሰይጣን መልእክተኛ ተሰጠኝ ይላል ቅዱስ ጳውሎስ። የምን መልእክተኛ? የሰይጣን መልእክተኛ ተሰጠኝ ይላል። የሰይጣን መልእክተኛ ተሰጠኝ ይላል። ይሄ የሰይጣን መልእክተኛ ለጳውሎስ ስለተሰጠው ተጨነቀ። በህማም ወጋቱ ቁርጠቱ ራስ ምታቱ ራስ ፍልጠቱ ወንጌል እንዳይሰብክ ህማሙ ደዌው አስጨነቀው። በዚህን ጊዜ ወደ ሰማይ አይኑን አነሳና ይላል ወደ ሰማይ አይኔን አንስቼ ወደ ጌታ ኢየሱስ ክርስቶስ ሶስት ጊዜ ጸለየው ይላል። ስንት ጊዜ? ሶስት ጊዜ ጸለየው ይላል። ወደ እግዚአብሔር ሶስት ጊዜ ጸለየው ይላል። ጌታ ሆይ እባክህ ይህንን የሰይጣን መልእክተኛ ከኔ አርቀው ይህንን የሰይጣን መልእክተኛ ከኔ አርቀው አድነኝ ፈውሰኝ እባክህ ብዬ ለመንኩት ይላል ቅዱስ ጳውሎስ ሲናገር። ጌታ የመለሰለትን ስሙ። ጌታ እንዲህ አለው፣ ጳውሎስ የእግዚአብሔር መንግስት በብዙ ድካምና በኃይል ስለሚገባ ስለሚገኝ ወደ እግዚአብሔር መንግስት በብዙ ድካምና በኃይል ስለሆነ ይሄ ጸጋህ ነው አለው። ክብር ምስጋና ለመድኃኒዓለም ይሁን። እባካችሁ አመስግኑ። ምን ነው አለው? ጸጋ ነው አለው። የራስ ምታት ጸጋ ነው። ቁርጠቱ ፍልጠቱ ይሄ ላንተ ጸጋ ነው። ይሄን ላናነሳልህም አለው። ይሄ ሰይጣን አሁን ለጳውሎስ ምን ሆነው ንገሩ? የጸጋ ደዌ ሆነው። የምን ደዌ ሆነው? አዎ ብዙዎቻችሁ ቁርጠት ፍልጠት ቁርጥማት ራስ ምታት ያለባችሁ ሰዎች በሱስ ሳይሆን በኃጢአት ሳይሆን በአጋንንት ሳይሆን አንዳንድ ስጦታ የተሰጣችሁ የላችሁም? አዎ። በተለይ ለመነኮሳቱ ለካህናቱ ለአባቶች ለአረጋውያን ለእናቶች ለአሮጊቶች እንደዚህ አይነት ፈተና አለ። ለመበለቶች ለምን መሰላችሁ? ስጦታችሁ ጸጋቸው ይበዛ ዘንድ ጸጋቸው ይበዛ ዘንድ እንደዚህ አይነት መልእክተኛ ይሰጣቸዋል። ታዲያ ይሄ ጳውሎስን ጎደው አልጎደውም በቃ ተጠቀመበት። በብዙ ድካም ይሄንን አሸንፈ ይሄን ድል አድርገ መንግሥተ ሰማያት በብዙ ክብር ትገባ ዘንድ ይሄ ሰይጣን መልእክተኛ ላንተ ጸጋ ሆኖ ተሰጥቷል አለ። ሚገርም ነው። ቅዱስ ጳውሎስ ይሄን ነው ያለ ያስተማረን በመጽሐፍ ቅዱስ ማናነበው ይሄን ነው ወገኖች። ሌላው ትልቁ ጸጋ በመጽሐፈ ኢዮብ ምዕራፍ 1 ምዕራፍ 2 በደንብ አንብቡት። መጽሐፈ ኢዮብ ምዕራፍ 1 እና ምዕራፍ 2ን በደንብ አድርጋችሁ አንብቡት። ኢዮብ ጻድቅ ሰው ነው። ኢዮብ እውነተኛ ሰው ነው። በምድር ላይ ግን ሰይጣን መከራ አበዛበት። ምን አበዛበት? መከራ በመከራ ላይ 10 ልጆቹን አቃጥሎ ገደለበት። 7000 ግመሉ፣ በሬው፣ አህያው፣ ፈረሱ፣ በጉ በጠቅላላው ለሱ የነበረውን ሀብት በሙሉ በአንድ ቀን አቃጠለበት ሰይጣን። 6 መልእክተኞች መጥተው በኢዮብ ፊት ቆመው ልጆች ሞተዋል፣ ሀብቶች ጠፍተዋል፣ ምንም የለህም፣ በቃ ራቁትህን ቀርተሃል አሉ። ራቁትህን ቀረዋል? አዎ። ሁሉም ጠፉ? አዎ። ልብሱን አወለቀ፣
አመድ ነሰነሰ ማቅ ለበሰ አምላኬ ራቁቴን ወደዚህ ዓለም አምጥተኛል ራቁቴንም መለሳለሁ ይሄን ስላደረከ አመሰግናለሁ አለ ታደርጋላችሁ ወገኖች አመሰግናለሁ አለ ሁሉንም ስላጣ ማንን አመሰገነ እግዚአብሔርን እስቲ ተመስገን በሉ ማካች ተመስገን ሲልዩ ሰይጣን ተቃጠለ አቃጥሉት እሺ ተመስገን በማለት አቃጥሉት በመናደድ የሱ ጓደኞች ትሆናላችሁ ተናዳጅ ሰውና ቁጡ ሰው የሰይጣን ደቀ መዝሙር ነው ይላል እሚናደድ ሰው እሚቆጣ ሰው የሰይጣን ደቀ መዝሙር ነው ይላል መጽሐፈ ሲራክ ልብ በሉ ስለዚህ አሁን ሰይጣን በጣም ተከታተለና ተናደደና ወደ እግዚአብሔር ሄደ ይላል መጽሐፍ ቅዱስ ነው ምነግራችሁ ወደ እግዚአብሔር ሄደና መላእክት ቆመው ቅዱስ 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 እግዚአብሔር ጸዋት ፍጹም ነው ሰማያት ወምድር ቅዱሳት ተስፋት ይያሉ ሲያመሰግኑ እሱ ደግሞ ከኋላ ቆመና ጋዳ ጋዳ ይያለ ያመሰግን ጀመር ከኋላ ቆመ ከመላእክት ኋላ ቆመ ይላል የእግዚአብሔር ልጆች ከፊት ቆመው ሲያመሰግኑ ሰይጣን ደግሞ ከኋላ ቆመ እግዚአብሔር አየው ይላል ሰይጣን ወደዚህ ምን አመጣ አለ በውኑ ባሪያዬን ኢዮብን ተመለከትከው? ማን እየጠየቀው? ማን እየጠየቀው ነገሩ? ሰይጣኑን እየጠየቀው ነው እግዚአብሔር። ልብ በሉ። አሁን ሰይጣን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደሱ ፍጹም ቅን እግዚአብሔርን የሚፈራ ሕግንም የሚያከብር እንደ ኢዮብ ጻድቅ ሰው የለም ብሎ እግዚአብሔር መሰከረለት ክብር ምስጋና ለመድኃኔ ዓለም እንደሱ ያለ ሰው የለም እግዚአብሔርን በመፍራት ህግን በማክበር ስርዓትን በመጠበቅ ልጆቹን በአስሩ ልጆቹ አንዱ ልጅ በድሎ ይሆናል ብሎ በአስሩ ልጆቹ መጽዋት ይሰጥ ነበር በአስሩ ልጆቹ ስም መጽዋት ይሰጥ ነበር ስለዚህ እንደ ኢዮብ ፍጹምና ጻድቅ ሰው የለም ተመለከትከውን አለው ጌታ ሆይ አሁንም ኢዮብ በትቢት ላይ ነው ልጆቹም ሀብቱም ንብረቱም አልቆበት አሁንም አንተን ያመሰግናል አለው ስለዚህ ሰውነቱን ፍቀድልኝ አለው እግዚአብሔር ሳይፈቅድባችሁ ሳይፈቅድ አይነካችሁም ሰይጣን እሺ ሰውነቱን ፍቀድልኝ አለው ማንን እግዚአብሔርን ጠየቀ ሰይጣን በልሂድና አለው ነፍሱን እንዳትነካ ግን ከጥፍሩ እስከ ጸጉሩ ድረስ ሰጥቻለሁ አለ። እየጋለበ መጣና ካናቱ እስከ ጥፍሩ ድረስ ችፌ እከክ በሽታ መጣበት። በሰው እጅ አልተቻለም መዋጨሩ። ገሎች ሰበሰቡና ጠገቡ አስቀመጡለት። በገል ሰውነቱን እየፋቀ ሸተተ። ያዣል ይቆስላል። ይፍቀዋል በየቀኑ በየደቂቃው በገል ይፍቀዋል ሰውነቱ ተመስገን ይላል ይፍቅ ይፍቅና ሰውነቱ ስጋውን ይፈጭፈጭና ምን ይላል ተመስገን እግዚአብሔር ሆይ ነፍሴን አሳልፈህ አትስጠው ስጋዬን ሰጥተሃል ነፍሴን ግን እንዳትሰጠው ይላል ቅዱስ ሚካኤል በክንፉ አዝሎ ዮርዳኖስ አጠመቀው ኢዮብን ክብር ምስጋና ለመድኃኔዓለም ያቁስል ተፋቀና ያ ሰውነት ሸበላ ሆነና የ30 አመት ጎረምሳ ሆነ ክብር ምስጋና ለመድኃኔዓለም ጤነኛ አደረገ ባልና ሚስት እኩል ቤት ደረሱ ሀብታቸው ንብረታቸው እጥፍ ተመለሰላቸው 7000 የነበረው 14000 በቃ እጥፍ ሆነ ልጆቹም ተመለሱ የልጅ ልጅ አይቶ በመቶ 40 አመት አረፈ ይላል መጽሐፍ ቅዱስ ክብር ምስጋና ለመድ በመቶ አመት አረፈ በመቶ የኢዮብ ጽናት ልብ በሉ የኢዮብ ጽናት የጽድቅ ደዌ ነበር የጽድቅ ደዌ የጸጋ ደዌ እንደዚህ የተሰጣቸው በክብር ላይ ክብር ይጨመርላቸዋል ከጸኑ ነው መጽናት ግን ያስፈልጋል የጸና ሰው ይድናል እስከ መጨረሻው በሉ የሚጸና
እርሱ ይድናል። ስለዚህ እናቶች አባቶቼ ሶስት ነገር ነግሬያቸዋል። ሶስት ደዌ፣ አንደኛ የኃጢአት ደዌ፣ ሁለተኛ የአጋንንት ደዌ፣ ሶስተኛ የምን የጸጋ ደዌ። ከሶስቱ የቱ እንደሚያሰቃያችሁ፣ የቱ እንደምትፈተኑበት፣ ለየትኛው መከራ እንደምትቀበሉ ጠንቅቃችሁ ወቁ። በፈተና የሚጸና እርሱ የተባረከ ነው ይላል። ስጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ሌላውን ወጣችሁ ወርዳችሁ ብሉ ጠጡ አለ፣ እኔን ግን ብሉኝ አለ። ክብር ምስጋና ለመድኃኒዓለም። ብሉኝ ጠጡኝ ልበሱኛል። እንዴት ይሻላል ወገኔ? ኢየሱስ ክርስቶስ አይሻልም? እሱን መልበስ አይሻልም? እሱን መብላት አይሻልም? እሱን መጠጣት አይሻልም? ወገኖች፣ ሌላውማ መከራ እኮ ያመጣል፣ በሽታ ያመጣል እኮ። ስለዚህ ስጋውን በልታችሁ ደሙን ጠጥታችሁ ከመከፋፈል ወጣችሁ፣ ከዘረኝነት ወጣችሁ፣ ከአምልኮ ጣዖት ወጣችሁ፣ ትክክለኛውን ክርስትና በተጠመቃችሁበት መሰረት ቅኖናውን ጨርሳችሁ አበስ ገበርኩ ብላችሁ ፍትሐ ዘወልድ ተደግሞላችሁ ወደ ስጋ ወደሙ እንድትሄዱ ለዚህ ዝግጅት ያስፈልጋል። በዚህ ተዘጋጅታችሁ እግዚአብሔር መንግስት እንድንወርስ ስጋውን በልተን ደሙን ጠጥተን የዘላለም ሕይወት እንድናገኝ አምላካችን ቅዱስ ፈቃዱ ይሁን። አሁን የመጀመሪያውን ስነ ጽሑፍ የሚያቀርቡልን እሳቸው ናቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድንግል መጽናኛችን፣ ሳይቆጠር ዘመን ሳይፈጠር ዓለም በአምላክ ሊና ውስጥ ተጸንሰሽ ካርያም የአዳም ተስፋው ሆነሽ የስር የግዞቱ ከጠላት አገዛዝ ነፃ ለመውጣቱ የሰራሽ ነሽና ማርያም ሰላም ለኪ፣ ልጅሽ ይምረን ዘንድ ለምኝ ተንበርከኪ። በሔዋን የጠፋው የሰው ልጅ ልዕልና ሲታደስ ሲታሰስ ባንቺ ድንግልና፣ በእህቱም ማኅፀን ፍጹም ንጽሕና ጌታችን ሲወለድ ቃል ሥጋ ሆነና፣ በእርሷ ብንረገም ባንቺ ተመርቀን በልጅሽ ቃል ኪዳን ልንድን ተጠመቅን። ከፍጥረታት ሁሉ ሰውን ብቻ ወዶ ዓለምን ያዳነው ወርዶና ተወልዶ መሰረቱ አንቺ ነሽ የምሰሶው ጽናት ሳሊ ለነ ቅድስት የአማኑኤል እናት። የመላእክት እህት የነቢያት ትንቢት የሰማዕታት አክሊል ፈሳሽ ምንጭ የገነት የኤፍራታ ምድር ቤተልሔማዊት ተግባርሽ ነውና የወደቀ ማንሳት ግንበኞች የናቁት ድንጋይ ባለመርሳት የኋላውን ከፊት የፊቱን ከኋላ የምታዛውሪው እየፈጠርሽ መላ ድረሽልን ድንግል እንዳይበላን ተኩላ። አዛኝቱ ድንግል የተሰዳች ስንቁ ወረቱ መነሻው የነጋዴ ወርቁ ጥላና መከታ የደካማ ምርኩዝ ያጣ ሰው መጽናኛ የድሃ ደሞዝ አንቺ ነሽም አምላክ የተስፋ ቃል ኪዳን አማልጅን ከልጅሽ ተማጽኖ ሽርዳን አሜን። ቀጣው ጊዜ ወርቅ አለ ያቀርባል። በርባን ስማንተ ሽፍታ የውከታ በጋዝ ነፍስ ገዳ የሞት ልጅ የሞት መርዝ አድምጠኝ በርባን ተግዞተኛ ተስፋ ቢስስረኛ ልጤ ታሰረ መቃብር የተማሴ ጥፋት አዱኛ በጽኑ ዛንጃር ታስረ ከጽልመት ወይኒ ተጥለ ይግባኝ በሌለበት ክፉ ችሎት የቄሳ ብይን ሞት ሊፈርድብህ አረ ክንፉን እያማታ ነጥቆ ሊወስድ በርን ሲደቃ በገደልካቸው ንጹህ ፍጡራን ህሊና ነዶ በደም ሰቆቃ በዚያሽ ደቂቃ ልትሞት ላትነቃ እድሜ ሊያበቃ ያንተን ግፍ ገፈት እየጨለቱ ሞት የቀመሱ ካራ ጨብጠው ፍርጥም ስጋ ሊሰለቅጡ ሲርመሰመሱ ሞት እየጮሁ ሞት እያገሱ በዚያች ደቂቃ ከጋነብ ጫፍ ያንተ ነፍስ ቆማ መርገብ ታርግዛ ክፋት አርግዛ ልትወልድ አዝማ የሉሲፈር ማለት የሲኦል ቅኝት የጉጉዝ ዜማ ቆማ ስትሰማ
አፈር ስጋን ካጥንት ቅጦ ሰልቅጦ ሊውጥ መቃብር ውስጥ ምስተተኝቶ ምራቁ ሲውጥ በዚያች ክፉ ቅስፈት ፍርድ እየጠበቅ ልትሞት ስታስብ ነፃነት ስትሰማ ድንገት ባንተ ካቴና ሌላው ይታሰር እስራኤል ይፈታ የሞት ፍርድ ሌላው ሊወስደው ችሎት ሊሰየም ድቤ ሊመታ ያ ያስጨነቀ መራራ ጽዋ ሌላው ሊጠጣ ከፊት ስርቅ ያንተን የሞት ፍርድ ጫማ ውስጥ ቆሞ ሌላው ሲያጠልቅ ትብቀዎች የገመድልህ ስጋቦች ጫቂ ሰንበራም ጅራፍ አንተን ሳይነካ አንተ ላይ ሳያርፍ ሌላው ሲገረፍ ውድቀት እናፍቀው በርቃን አድዋ ቆሞ ሊስቁ የአይሁድ ጥርሶች በአደባባይ እያገጠጡ ፀሐይ ሲሞቁ በመሞቻ ቀን መኖር ልትጀምር በውርደት ቀን ጭራሽ ልትከብር የጭቀት ቀን ፍስሐ ሊሆን የቀብር ቅስፈት ያማረ ጫጉላ በሐዘን ሊወጋ የነበረው ልብህ በድንገት ፌሽታ በሳቅ ሲሞላ በአንተ እራፊ ሲገነዝ ሌላ ወደኩ ስትል ስድቆም በግርማ መርዶ ስጠብቅ ብሳ ስትሰማ ምን ተሰማን ተሽፍታ በአንተ ሰሰነ ሲታሰር ጌታ ምን ተሰማ በርባን ጌታ ሲተፍሎ መቃብርህን ተገኝቶ ይሆን ተገኝቶ ይሆን ካንተ ባሰ ካረውን በዴ ደምጣጫ ግምት ነፍሰ ጎራዴ ውልደ ሲኦል የሞት ምስለኔ የሞት እንግዴ ተይዞ ይሁን አንተ ሺ ስትገድል እሱ እልፍ የፈጀ ጭንቀት ግዛቱን ከአንተ በላይ ሞት በአገር ያወጀ ውርም መርቶ ገደል የሚጠር የውር መሪ ደዌ አልባውን አስሮ የሚያንጠላውዝ ክፉ መሰሪ አጋንንት ጎታች ዲያብሎስ ጠሪ እንደዛ እንዳታስብ በርባን አምላክን የወሰደው ሞትን ፈጣሪ ነው አንተ ካቴና የታሰረው ንጉሥ ነው ግርፋትን የወሰደው ስለ አንተ መልበስ የተገፈፈው ተዋርዶ ቀንድን ከፍ ከፍ ያደረገው የገነትን ዋል ያጠጣ አሞት በግዱ የጨለጠው ወንበድ አይደለም ስለ እሱ ክብር ሽፍታ ይመስክር አሳዳጅ ሳለ ከፍቶ የገባ የገነትን በር መች ለበርባን ብቻ ለእሷ ሞትላት አለዚች ለምስኪን የሌሊት ወፍ ስጋዋን ሸጣ ለምታድር ወደ ሞት ሀገር ለምታደፍ ኑሯ ሁሌ ላይሞላ ውበቷ ላባዋ በቁማ ላይ የሚረግፍ እንቧን ጠጥታ ለምታድር ሞታን ለመኖር የምትሞት መች ለበርባን ብቻ ለእሱም ፈሰሎታል ደሙ እጽ ላነፈዘው በቁሙ በአንገቱ ለማቀውን ጭቅላት ተሸክሞ አጋንንት የሞት ኮርቻ ጭኖበት በሱስ ልጓም ለጉሞ ከዓለም ውጪ ላይ ወጣ በራሱ ዓለም ለሚኖረው ያሳሳቀ ጎርፍ ለወሰደው መች ለበርባን ብቻ ለእሳቸው ሞቷል ቅቤ ግራሉ ለሚቀቡ በኋላ ምሪት ለሚያስቡ በአዋቂ ህሊና ለሚያስቡ ለእኚህ ባተሌ ጅኒ ቀላብ የጅኒ ጀማ ደቀ መትቶ አጉድ የሚለቀብ የሞት ጭልማ ያንዳንዳችን የቀራነው ተክሎች ነን ጌታ በደሞ ያለመለበን ግን ምን ነው ስቃውን ማሰብ ተሳነን ግን እባካችሁ እባካችን ግን እባካችሁ እባካችን ዛሬ ጸልመቱ ቀን ሳይመጣ ብርሃን ሳለን ንስሐ እንግባ እነዛ የበረሃ እባቦች መንታ ምላሳችን ነፍሳችን ሳይልሱ ጸበል ያመነጭ አለት መርዝ መጥፋት ሳይጀምር መና ወርዶ የሰማይ ሳቢ ክንፍ ሳይሰበር የነፍሳችን ኩራት ሳያልቅ ብዘይቱ ሚዜዎች አርገንም በለው ሚዜዎች አርገንም በለው ሙሽራ ዘጉባኤ ችሎቱ እስቲ ጎበዝ እንዳሳቡ እንገኝለት መስዋዕቱን በብረ በዳ እንሰዋለት ከናን የነሱ ሳትሆን የኛም ጭምር ናት ክርስቶስ በደሙ ቁልፍ የከፈታት ሁልጊዜ መፈታታችን ስናወሳ ለአገልግሎት መሆኑን አንርሳ። ወስብሐት ለእግዚአብሔር ወላዲቱ ድንግል ወክብር መስቀል። አመሰግናለሁ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14